ሰላም ሰላም ሰላም፣ እንዴት ናችሁ ጋይሶች? ፊያስ ኢዝ ባክ ባክ፣ ተመልሰናል በፊያስ። አሁን ዛሬ ሼር እያደረግን ኮፒያችን ሊንካችንን ሼር እያደረግን እንዴት ብር እንደምንሰበስብ በፊያስ አሳያችኋለሁ ማለት ነው። ከእናንተ የሚጠበቀው የደወል ምልክቷን እየነካችሁ ለሰዎች ሼር እያደረጋችሁ ምለቃቸውን አዳዲስ ቪዲዮች እንዲደርሳችሁ ማድረግ ብቻ ነው ማለት ነው። እሺ፣ አሁን ሪፍሬሽ አደረጓለሁ። እሺ፣ እና ይሄ ስራ በጣም አዋጪ እና ቪአይፒ እንድገዙ እኔ እረዳችኋለሁ ማለት ነው። ቪአይፒ እንድትገዙ አግዛችኋለሁ ማለት ነው። ቪአይፒ ከገዛችሁ መንግስት ነው የምትሆኑት። በቀን መቶ ብራችሁን ትሰበስባላችሁ ማለት ነው። በቀን መቶ ብር ትሰበስባላችሁ። ከዛ በኋላ ይኸው እንደምትዩት ቪአይፒ ፋይቭ በቀን መቶ ብር ሰብሰብ ብታደርጉና ሀብታም ትሆናላችሁ ማለት ነው። ከዛ በኋላ ይኸው ማይን ሚል ውስጥ ገባለሁ እኔ 80 ብር ደርሻለሁ ማለት ነው። ከእግዚአብሔር ጋር 80 ብር ደርሻለሁ ማለት ነው። ማይ ባላንስ 80 ይላል። ይኸውላችሁ፣ አያችሁ አይደለ? የስተርዴ ትላንትና 65 ብር ነው የሰሩት። ከዚ ኢንቫይት ፍሬንድ የምትለውን ክሊክ አድርጋችሁ ኮፒ የምትለውን ይዛችሁ ለሰዎች ሼር ታደርጋላችሁ ማለት ነው። አሁን እንደተግባባን ተስፋ አደርጋለሁ። ዊዝድሮዋል የምታደርጉት በአቢሲኒያ እና ይኸው ላሳያችሁ። ፕሊዝ ሴሌክት የባንክ ኮሚኔራል ባንክ ኦፍ ኢትዮጵያ እና አቢሲኒያ ባንክ ነው። ባክ ብለን እንመለሳለን። ሪቻርጅ ቪአይፒ የሚለውን ትነካላችሁ። ቪአይፒ ለመግዛት ስትፈልጉ ከባንካችሁ ነው አውጥታችሁ መገዙት ማለት ነው። እኔ ግን ሪኮመንድ ማድረጋችሁ ቪአይፒ ፋይፍ እንድትገዙ ነው። ቪአይፒ ፋይፍ ከገዛችሁ በቀን መቶ ብር በወር 3000 ብር ነው። ዊዝድሮዋል ሚኒመም ደግሞ ስንት ብር መሰላችሁ? 20 ሚሊዮን ብር ነው። እስከ 20 ሚሊዮን ብር ድረስ እንደ መሰብሰብ መፍታችሁ ነው። ዊዝድሮዋል ማክሲመም 2 ሚሊዮን ነው። ማውጣት የምትችሉት ግን 100 ብር ነው። ማለት ያልኳችሁ 100 ብር ከደረሳችሁ ማውጣት ትችላላችሁ። 50 ሺህ ብር ከደረሳችሁ ማውጣት ትችላላችሁ። በፈለጋችሁት ብር አጠራቅማችሁ ማውጣት ትችላላችሁ ማለት ነው። ከእናንተ የሚጠበቀው ለሰዎች ሼር እያደረጋችሁ ታስኮችን የሰበሰባችሁ ሚሊዮነር ሳይሆን ቢሊዮነር ነው የምትሆኑት። ቢሊዮነር ትሆናላችሁ ማለት ነው። እኔ የዛሬ ታስክ ሰብስቤ ጨርሻለሁ ማለት ነው። ዛሬ 20 ብር ነው ታስክ የሰበሰብኩት። ሶሪ 15 ብር ታክስ ሰብስቤያለሁ። ታዲያ ይህንን ዊዝድሮዋል አድርግቼ መች ነው ማሳያችሁ? ዊዝድሮዋል ማደርገው ነገ 15 ብር ስሰራ 95 ብር ደርሳለሁ። ከነገ ወዲያ ላይ ጠብቁን፣ ዊዝድሮዋል አረጋለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ባይ።